ስንት ዓመት ትምህርት ተመስገን አሀትም ገጸ ኩሉ ስንት ዓመት ትምህርት ተመስገን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ስላሴ፣ ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ስላሴ እየሰገድን እናቅርብ የጸሎት ውዳሴ፣ እየሰገድን እናቅርብ የምስጋና ውዳሴ። በእድሜ ላይ እድሜ እንዲሰጡን የአብርሃሙ ስላሴ፣ በሀብት ላይ ሀብት እንዲሰጡን የአብርሃሙ ስላሴ፣ የዘላለሙ ስላሴነት ተጠብቁን። በዋልንበትም ባደርንበትም ጻድቃን ሰማዕታትን ክደው ከሚያስክዱ መናፍቅ ጴንጤ ከጸረ ማርያም ስላሴ ጠብቁን። ሀዚ ዓለም ጻድቃን ሰማዕታትን ክደው ከሚያስክዱ መናፍቅ ጴንጤ ከጸረ ማርያም ስላሴ ጠብቁን። ሀዚ ዓለም ህንፃ ሰናኦርን ያፈራረሱት የአብርሃምን ጥላት ያሳፈሩለት የሁሉ አምላክ ናቸው ስላሴ ቅድስት። ብንማጸናቸው በጾም በጸሎት ብንገዛላቸው ቀንና ሌሊት ስላሴ አድኑናል ከክፉ መቅሰፍት። ቅድመ ዓለም የነበሩ ከፍጥረት በፊት ለመንግስታቸውም የሌለው እልፈት ምድርን ከነ ሰራዊቷ የሚጠብቋት ምድርን ከአዳም ልጅ ጋር የሚጠብቋት ጸንተው ይኖራሉ በካህሊነት። ዝክራቸው መዘከር በዕለተ ቀናቸው ማብላት ክብር ማብላት ለሌለው ዝክራቸው መዘከር በዕለተ ቀናቸው ማብላት ክብር ነው። ለክርስቲያን ሁሉ ምጽዋት በመጽዋት እንደሚገባው ለጽድቅ የሚያበቃ በጎ ስራ ነው። ለአምላክ እንገዛ በታማኝነት አጥብቀን እንራ ከምቀኝነት። ለአምላክ እንገዛ በታማኝነት አጥብቀን እንራ ከአምልኮ ጣዖት። ከክፉ እንጠበቅ ከሱስ ከስሙት በደስታ እንስገባ ነፍሳችን ገነት። ቅዱስ ሚካኤል ሊቀ መላእክት መና የመገብካቸው ለእስራኤል ቀንና ሌሊት ቅዱስ ሚካኤል ሊቀ መላእክት መና የመገብካቸው ለእስራኤል ቀንና ሌሊት ሁላችን ስራዎችን መግበን በረዴት ሁላችን ስራዎችን ጠበቀን በረዴት ሲርበንም በላን ጠጣን ሲጠማን ችግርን በሙሉ ከኛ አርቁልን። የሁላችን ፈጣሪ መጋቢ ሆኖ ከስላሴ ይላል እኛ ማናለን። የሁላችን ጠባቂ ሆነ ከመላኩ ከቅዱስ ሚካኤል ይላል እኛ ማናለን። የሁላችን ጠባቂ ሆነ ከመላኩ ከቅዱስ ገብርኤል ይላል እኛ ማናለን። የሁላችን የነፍሳችን አማላጅ ሆነ ከመቤታችን ከድንግል ማርያም ይላል እኛ ማናለን። የሁላችን የነፍሳችን አማላጅ ሆኖ ከጻድቃን ከሰማዕታት ከቅዱስ ጊዮርጊስ ይላል እኛ ማናለን። ስላሴ በጧት ስላሴ በማታ እድሜ ለሰጠን ለመድኃኔዓለም ምን እንከፍለዋለን? ለታላቅ ጌታ ምስጋና ብቻ ነው ሱለታ ለብርሃነ በሰላም ላደረሰን ለብርሃነ ትንሣኤው ለፈጣሪያችን ለእግዚአብሔር ምን እንከፍለዋለን? ለታላቅ ጌታ ምስጋና ብቻ ነው ሱለታ በአምላክ ኃይል ይቀጥል ሰውን እንዳሳስ ለካፊ ነው ነው ሸይጣን ከርሳታ በአምላክ ኃይል ይቀጥል ሰውን እንዳሳስ ዘርዘገር ያዳል ሞት ድን ፋታ በአምላክ ኃይል ይከልከል ሰውን እንዳያሳስት አጽዋማትን የሚሽር ባርብሮ ስጋ የሚበላ የመናፍቅ የቤጤ ትምህርትና ሁካታ በአምላክ ኃይል ይከልከል ሰውን እንዳያሳስት አጽዋማትን የሚሽር ባርብሮ ስጋ የሚበላ የመናፍቅ የቤጤ ትምህርትና ሁካታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትአቆቶ ይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። መስቀል ኃይልነ መስቀል ኃይላችን ነው። መስቀል ቤዛ ነው። መስቀል መድኃኒታችን ነው። መስቀል መድኃኒተ ነፍስ ነው። መስቀል የነፍሳችን መድኃኒት ነው። በደሙ በተቀደሰው በኢየሱስ ክርስቶስ መስቀል እንባረካለን፣ እንቀደሳለን። በደሙ በተቀደሰው በኢየሱስ ክርስቶስ መስቀል እንባረካለን፣ እንቀደሳለን። አይሁድ ክህዱ አይሁድ